ሰላም ጤና ይስጥልኝ ውድ የዩቲዩብ ቤተሰቦቼ፣ እንዴት ናችሁ? ሰላም ናችሁ? እንኳን ወደ ቤታችሁ በሰላም መጣችሁ። ዛሬ ደግሞ እንደዚህ በጣም ቆንጆ የሆነ አልጫም ቀይንም ሁለቱንም ያካተተ እንደዚህ የሚያምር ቆንጆ ወጥ እንሰራለን። በጣም የምትወዱት ለልጅ ቢሆን ለአዋቂ ቢሆን የሚመረጥ ተመራጭ የሆነ የምግብ አይነት ነው ዛሬ ይዤላችሁ የመጣሁት። እንደዚህ ሁሉንም ነገር ጨማምረን አሳምረን ዛሬ እንሰራለን። ለመጀመሪያ ጊዜ እንግዲህ ወደ እኔ ቻናል የመጣችሁ ደግሞ ሰብስክራይብ፣ ላይክ እያደረጋችሁ ቻናሌን ደግፉልኝ። ሁል ጊዜ የምታበረታቱኝ የበር ቤተሰቦችን እጅግ አድርጌ ከልቤ ነው ማመሰግነው። ዛሬ እንደዚህ የሚያምር ቆንጆ እንደ አማራጭ የሆነ ወጥ ነው የምንሰራው። እንደዚህ መረቅም ያለው ሶስም በደንብ ያለው ሁላችንም ደስ ብሎ ነው የምንበላው አይነት ወጥ ነው ዛሬ የምንሰራው። እንዲህ ትወዱታላችሁ። በጣም የሚጣፍጥ ወጥ ነው ዛሬ የምንሰራው። እንግዲህ እንደ ወጥ ብየዋለሁ፣ ግን በሁለቱም በዳቦም እንዲሁም ደግሞ በእንጀራ መበላት የሚችል ነው። አሁን ወደ ሙሉ ስራው ደግሞ እንግባ። ይኸው እዚህ ጋር አሁን ለአልጫ ቀይ ብለን ለሰየምኩት ለሱ ወጥ የሚያገለግለን እዚህ ጋር የተወሰነ ስጋ አለኝ፣ ሁለት ድንች እንዲሁም ሁለት ካሮት እና ቲማቲምና ሽንኩርት እንዲሁም ነጭ ሽንኩርትና ባሮ ነው ያመጣሁት። አሁን እነሱን ግብአቶች ተጠቅመን ነው የምንሰራው። አሁን ወደ ስራው ደግሞ እንግባ። አሁን በመጀመሪያ ሁሉንም እዚህ ጋር ያመጣኋቸውን ቆንጆ አድርጌ ከትፌ ደግሞ አዘጋጅቼ ነው የምመለሰው። ያው በሽንኩርቱ ጀምሬያለሁ። ሌሎቹንም ደግሞ እንደዚሁ ሁሉንም አከታተፉን እንደምንፈልገው አድርገን ነው። ሽንኩርቱ ብቻ ደረቅ ያለ ቢሆን ቆንጆ ነው። ይኸው እንደዚህ ቆንጆ አድርጌ አድቄዋለሁ። ሁሉንም ጨርሼ ደግሞ እመለሳለሁ። ይኸው እዚህ ጋር አሁን አንድ ራስ ሽንኩርቱን እንደዚህ ከትፌ ጥጄዋለሁ። እሱን አሁን እናበስለዋለን ትንሽ በራሱ ማለት ነው። እንደዚህ አሁን ሽንኩርቱ እየተቅላላ ነው። እንዲህ ውሃውን ሲጨርሰልን ውሃው እየወጣ ሲሄድ ትንሽ ዘይት አደርግበታለሁ። ያው ይሄን ያህል ዘይት አድርጌያለሁ። በጣም ዘይት ካበዛንበት በኋላ ስለሚጣልብንና ያው ለጤናችንም ጥሩ ስላልሆነ የተወሰነ ዘይት ብንጨምርበት ቆንጆ ነው። አሁን ደግሞ በዘይቱ ትንሽ ጠበስ አድርገዋለሁ። ይሄ ሽንኩርቱ በጣም ቀይ ሳይሆንብን ስጋውን ደግሞ እንጨምረዋለን አብሮ ከሽንኩርቱ ጋር እንዲጠበስ። እንዲህ ጎረድ ጎረድ ነው ያደረኩት ከትልልቁ ማለት ነው። ስጋውን የኔ ስጋ ቀይ ነው። እንግዲህ እናንተም ትንሽ ነጣም ያለ ቢኖረው ቆንጆ ነው የሚሆነው። ወዝ ይሰጠውና እንጣፍጣል። ግን ተለቅ ተለቅ አድርገን ቆንጆ አድርገን ስናበስለው ግን ጎላ ጎላ ብሎ በጣም ደስ ይላል። ይኸው እንደዚህ እየከደንኩኝ ነው እያበሰልኩት ያለሁት። እንዲህ ክድን ስናደርገው ስጋው ቆንጆ ሆኖ ይበስልልናል። ይኸው ውሃም እየፈጠረ ነው። በራሱ ውሃ እንደዚህ እያደረግን ቆንጆ አድርገን እናበስለዋለን። ያው ተለቅ ተለቅ ያለ ስለሆነ ስጋው ቆንጆ ሆኖ ሲበስል ነው በኋላ ላይ ለልጆችም ብንሰጠው ቆንጆ የሚሆንልን ማለት ነው። አሁን እዚህ ጋር ባሮ አለኝ። ባሮ አብሮት እንዲበስል ባሮን ጨምረዋለሁ። እንዲሁም ደግሞ ቲማቲሙንም አንድ ላይ ጨምረዋለሁ። ፍሬሹን ቲማቲም ያው ሁለት ቲማቲም አነስ አነስ ያሉ ቲማቲሞች ነው የጨመርኩት። አንድ ላይ ቆንጆ ሆኖ ቲማቲሙ እንዲዋሃድልኝ አብሮ እንዲበስል ቆንጆ ነው። በዚህ ሰዓት ስንከተው
ያው እንደዚህ አርክዋለሁ። አሁን ደግሞ ካድኝ ደግሞ አሁንም አጥስቻለሁ። ይሄው እንደዚህ ቆንጆ ሆኖ እየበሰለ ነው። እዚህ ጋር አሁን ካሮቱን በእንደዚህ አይነት አቆራረጥ ቆርጫለሁ። ተለቅተለቅ አድርጌ ነው ስሩን የቆረጥኩት። ያ ሁሉም ነገር ጎላ ጎላ እያለ ሲታይ በጣም ደስ ይላል እና እንደሱ እንዲሆን ብዬ ነው። ትንሽ ካሮቱ መብሰል አለበት። የራሱ ውሃና የቲማቲሙ ውሃ እስካሁን ምንም አይነት ውሃ አልጨመርኩበትም፣ ግን ሽታው ራሱ በጣም ደስ ይላልና እንዲህ አድርገን ደግሞ ቆንጆ አድርገን እንሰራው ይጣፍጣል። አሁን እንደዚህ ካሮቱም አብሮ እየበሰለ ነው። አሁን እዚህ ጋር በርበሬ ትንሽ ጨምርበታለሁ። ከለሩን በጣም ነው የሚያሳምረው። በርበሬ ትንሽ የማድረግበት በጣም ነው የሚያምረው። እንዲሁም ደግሞ እርድ እዚህ ጋር ላይ እርድም ትንሽ ጨምርበታለሁ። እርድና በርበሬ አንድ ላይ ሲሆን በጣም የሚገርም በጣም ደስ የሚል ከለር ነው የሚያመጣው። ጣዕሙ በጣም ነው የሚጣፍጠው። አንድ ላይ እንደዚህ እንዲጠበስ ነው ቶሎ የከተትኩት ካሮቱ ሳይበስልበት። እንዲሁም እዚህ ጋር ነጭ ሽንኩርት አለኝ። ነጭ ሽንኩርት ደግሞ እንዲሁ የተወሰነ ነጭ ሽንኩርት ደግሞ ጨምርበታለሁ። ያው ባሮም ገብቷል፣ ግን ነጭ ሽንኩርትም እንዲህ ሲገባ ደግሞ ቆንጆ ነው። ሞክሩት፣ እንደዚህ በጣም ይጣፍጣል። በርበሬንና እርድን ቀላቅላችሁ ማለት ነው። ይኸው አሁንም ደግሞ እንደዛ ከድነን እናበስለዋለን። ይኸው እንደዚህ ትንሽ እንደውም ሊዝብኝ ፈልጎ ውሃ ትንሽ ጨምሬበታለሁ። ውሃውን ጨርሶብኝ ማለት ነው። ያው መብሰል ስላለበት ትንሽ ውሃ ጣባ አድርጌበታለሁ። ያው ከቪዲዮ ውጭ ስለሆነ ልንገራችሁ ብዬ ነው። ስለዚህ አሁን ቆንጆ ሆኖ እንደዚህ ሁሉም ነገር አብሮ እየተዋሃደ ነው። አሁን እዚህ ጋር ድንች ስላለኝ ካሮቱ ቶሎ ሳይበስልብን ድንቹን መጨመር። ድንቹንም ጎረድ ጎረድ አድርጌ ተለቅ ተለቅ ነው ያደረኩት። ትንሽ ድንቹን ደግሞ አብሬ እንደዚህ ትንሽ ጠበስ እናደርገውና አብሮ እንትን ጣዕሙን እንዲይዝልን ቶሎ ውሃ ከመጨመራችን በፊት እንደዚህ አብረን ከዛ ውሃን ተልሰዋለን ማለት ነው። ትንሽ ውሃን ጨምር። አሁን እንደዚህ ትንሽ ተዋህዶልኛል ከድንቹ ጋር። አሁን ውሃውን እየጨረሰብኝ ስለሆነ እዚህ ጋር በጣም ትንሽ ኮረሪማ ጨምራለሁ። ጣዕሙን ቆንጆ እንዲያደርግልን በጣም ትንሽ ነው ያረኩት። እንዲሁም ደግሞ ጨው ግማሽ የሻይ ማንኪያ ጨምሬያለሁ። እንዲሁም ደግሞ እዚህ ጋር ደግሞ የመከለሻ ቅመም አለ። የመከለሻ ቅመም ያው ጣዕሙን ቆንጆ ያደርግልናል። ይኸው አሁን ይሄን አንድ ላይ አዋህደን ውሃችንን ትንሽ ከነስ አድርገን አብሮ እንዲንተከተት እናደርገዋለን። አሁን ውሃን ከልሰዋለን። የተወሰነ እንዲበስልልኝ ውሃ ጨምርበታለሁ። ይኸው ውሃ እንደዚህ ጨምሬበታለሁ። ያው የተወሰነ ያው በስሎ መለስ ይላል ውሃው፣ እንደዚህ ብዙ ሆኖ አይቀመጥም። ግን ድንቹም ስላልበሰለ ካሮቱም ትንሽ ስለቀረው ስጋውንም ቆንጆ ያደርግልናል። ሙክክልና የሚያምር ቆንጆ ደረጃ ላይ ያደርግልናል።
ይሄው እንደዚህ አድርገን አሁን በቃ ካድነነው ደሞ እናበስለዋለን። ይሄው እንደዚህ ቆንጆ ሆኖ ይሄን ተከተከ ነው። አሁን እዚህ ጋር ቅቤ አለኝ፣ ቅቤ ጨምርበታለሁ። የተወሰነ ቅቤ ጨምርበታለሁ። ያው ቅቤ ጣሙንም ቆንጆ ስለሚያደርግልን ትንሽ ቢገባበት ቆንጆ ነው። ትንሽ ውሃው መግባት ስላለበት ትንሽ አስገባዋለሁ። ድንቹም ትንሽ ስለሚቀረው አንድ ላይ እንዲበስልኝ ነው ቅቤውን የጨመርኩት። ይኸው እንደዚህ ቆንጆ ሆኖ ውሃውን ራሱ እየጨረሰ ነው። ድንቹ ራሱ ቀምሼው በስሏል፣ ቆንጆ ነው ሆነው። አሁን እዚህ ጋር በሶብላ አለኝ፣ በሶብላ ጨምርበታለሁ። በሶብላ ያው ካለን ለማጣፈጫ ያክል ብንጨምርበት ቆንጆ ነው፣ እቤት ውስጥ ካለ ነው። እንዲሁም ደግሞ እዚህ ጋር ደግሞ ቃሪያ እንደዚህ አጥዋር ቆርጬዋለሁ። አሁን ስለደረሰልን ቆንጆ ሆኖ ውሃውንም ከቶ በጣም ቆንጆ ነው የሆነውና አሁን ለምግብነት ደግሞ በሳህን ላይ ደግሞ አርኪው ደግሞ ይዤው መለሳለሁ። በጣም የሚጣፍጥ እንዳማራጭ እንደዚህ አንዳንድ ጊዜ ሰርተን አልጫም ቀይም ሁለቱንም ያካተተ ሆኖልን የሚጣፍጥ አይነት ወጥ ነው ዛሬ የሰራ ነው። አሁን ደግሞ በሳህን አርጌው ደግሞ ይዤው መለሳለሁ። በጣም ነው ለሽታው ራሱ በጣም ደስ ይላል። እና እንዲህ አድርገን ደግሞ አንዳንዴ በወረት ደግሞ እንደዚህ አድርገን ሰርተን ብንበላ ደስ ይላል። በቃ አርጌው ይዤው መለሳለሁ። ይኸው ተመልካቾቼ የዛሬው እንግዲህ ቀይም አልጫንም ያካተተው እንደዚህ በጣም ቆንጆ የሆነ ወጣችን በቆንጆ ሁኔታ ደርሷል። መረቅ ያለው ነው፣ ሶስ አለው ከታችና በጣም ይጣፍጣል። ለልጅም ለአዋቂም ደስ ብሏችሁ የምትበሉት የምግብ አይነት ነው። እንደዚህ አድርጋችሁ ደግሞ ሞክሩት። በጣም ይጣፍጣልና ቆንጆ ነው። ደግሞ ከዚህ በላይ ደግሞ እናንተ ያጣፍጥልኛል የምትሉትን ደግሞ መጨመር ትችላላችሁ። እኔ ግን ለዛሬ በእንደዚህ ሁኔታ ቆንጆ አድርጌ ሰርቼዋለሁ። እንግዲህ እስካሁን ደግሞ ስትከታተላችሁኝ እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። በሚቀጥለው በሌላ ስራ ደግሞ እንገናኛለን። ሰላም ሁኑልኝ። ቻው።